ታዲያ ካሚዛናን በብርታት ይታጨዳል። አሜን። ሃሌሉያ። አሜን። እዚህ ቦታ ድንቅና ገሩም ነው። በስድስተኛው ወንጌል ጉዞ በሁለተኛ ዙር ሁለተኛው ጥምቀት እዚህ ጋር ሊደረግ ነው። ጌታ እናመሰግናለን። እነዚህ ታላቅ የወንጌል ማህበረተኞች፣ ታላቅ የወንጌል አርባኞች የሰሩት ስራ እዚህ ጋር በማጥመቅ እናደርጋለን። በኋላ እና ያለን ጌታ ይባርካችሁ። አሜን። ቁጥዛዝ የሚባል ቡትኖታ ኃይለኛ ትዛዝ ወጥተበ ነው። አምላኮ ታልካው ሂዱ የሚል ሲሆን እክነት ትዛዝ ወጭረ ሐምቦቴ በተቱ ነው ሞና። ታላቁ ታልካው ደግሞ ወጣ ኃይለኛ ቡትና ያስተመራቹ ደቀ መዝሙርት ያድርጉ። ቡትነች ትዛዝ ወጣ ዶጅረታ ተጋበቾቱ ነው ቦቴ። አይዛብን ያስተመራቹ አማናና ኦን ዶጅበሽ በወልድ በመንፈስ ቅዱስም ያጠመቃቹ ኒሆነ ቡሾና ያፈነ ሽጎና ጠማቅረ ደቀ መዝሙርት ያድርጓል። ካረበቾቱ ነው ቦታዬ እንዲኮነ እብቱ ነቃታ እዚህ ቦታ ላይ ራይት ተደረጉ ሐሳባ ይሄን ቦታ ዳንቆች ራይት ወገደ ነው ያለው። እንቀት ይበል እንቀት ማለት ምን ማለት ነው? አለ እንቀት ገጣሙ ነው አንዲት ነው ምን ጠመቀ አንቺሽ ነው ጠመቀ። የጥምቀት አይነትስ ምንድነው? አለ እንቀት ቺሻ ሆሞ እንቀት እንድናይ ፈልጋለሁ። አረ እንቅሻት ነው አዮ ቃብ እንቀት ማለት እንቀት ገጣሙ ክርስቶስ ጋር ክርስቶስ ነው ተወክ ሞቱን ማምሰል ቢቂቶሳ ክርስቶስ ጋር ክርስቶስ ነው ተወክ ሞቱን ማነሳት ወጣቂቶቼ ቲሞ ክርስቶስ ጋር ወጣ ክርስቶስ ተወክ አይ መስ
ያሳወረን ይወጪ ጻመይ አረጭሻ ነው የጽንቀት ማለት እንቀጦ ገዶ የእምነታችን ኖቲ ግብነቺ ማጥዳቂያ ነው ለቾ ነው ወንት ሰው ካመነ በኋላ አሶፊ ግብነተኩ ማጣመቅ አለበት ቢጣመቀ ቢቃል ካጣመቀ ጣመቀ ቢቃል ሙሉ አይደለም ቢምነቶ ጨይ ነው ተወው ማርቆስ እንደሚያስተምር ማርቆስ ይገጥ በተጎሽ ብሎ ምራፍ 16 ማርቆስ ምራፍ 16 ላይ አራሽል ተምራ ቁጥሩ አራሽል ተው ያመነን አማነቶ የተጠመቀን አማቀቶ ይድናል ይላል ወዲዮነ ያመነ ግብነቶ የተጠመቀን አማቀቶ ይድናል ወዲዮነ አብ ያመን ያላመነ ግን ወጣ ግብነ ያልወን አማናን አረ ኢየሱስን አማን ያለው ፈረድ ይሆነ እምነት ፍጹም የሚሆነው አሺ ግብነ ወን እግዚአብሔር መንግስት ሞራስ የሚችለው አሺ አሽ ወጣ የርቺ ያመጠመቀን ቢወረሰ ቢጥምቀቶና ነው ዮሐንስ ወንጌል ምዕራፍ 3 ላይ ያውነሱ ምራፍ ከሞ አንድ አይሁድ ታላቅ ማምር መጣው ይከ አይሁዶች ታቶ ኦ ጌቶች የሚባል ሰው መጣው ሊቆመደስ ገጥ በተዋ ኢየሱስን አንድ ጥያቄ ጠየቀ ያት ኢየሱስን ይከቸች ማምር ሆይ ዶቸቾቾ አንተ ከእግዚአብሔር ካለው ነው በስተቀር ነየርነ ተወክቱ ነው አንተ የምታስተምረው ሚያለቶች ዶቸቾ የምታስተምር ሰው የለም አለኔ እኮ ነው ዶቸቾ ወነተን እንድትናገር ነይብሮ ነገ ተበለ ወነተን እንደምታስተምር ይብሮነ ዶቸቾ እናውቃለን አርበት ነው አለ እሺ እሺ ሃሌሉያ አሜን ጌታ ዞራለና ኢየሱስ ወተ ዞር ቢማ ስለራሱ ተታው ቢቾ ቀጭ ስለሰው ይይ ነገር ወጣ ኡራቸው ገቲ ሰው አለ አሾ ዳግመኛ ካልተወለደ ዳግ የእግዚአብሔር መንግስት ሊያይ አይችልም የእርች መንግስት ጪኖ አካቸ የሙር ኤቢ የአይሁዳስ ተማሪ አይሁዳስ ተማሪ ገባው አጭቂ በቃ ቢጭ ሞዮ ብሎ ሰውት ነው ዳግመኛ የሚወለደ አሾ አጭቂነ ጉት ነው ቺ ጆብሽ ጆ ሰውት ነው ዳግመኛ የሚወለደ አሾ አጭቂነ ጉት ነው ቢሽ ጀሞ ሰው ካደገ በኋላ አሾ ባለ ብሪጭ ተው ወለናቱ ውስጥ ይገባል ማለት ነው ቢንደች ማተው ወጭጊያ እንዴት ሊሆን ይችላል አለ አጭቂ አሾ ጉት ለማ አምላክ ሁሉ በዚህ ውሃ ይቀበል አሜን በኢየሱስም በትንሳኤ ኃይል ይነሱ አሜን በመንፈስ ቅዱስ ይቀቡ አሜን በኃይል ተቀብተው ለክብር ይኑሩ አሜን በኢየሱስ ክርስቶስም ላንተ ያሳል አሜን ይሄን ውሃ ቀድሻለሁ አሜን ይሄን ውሃ ባርኩኝ አሜን በኢየሱስም ባርኩኝ አሜን በዚህ ውሃ የተጠመቀ ሁሉ የዘላለም ህይወቱ ይጽና አሜን በዚህ ውሃ የተጠመቀ ሁሉ ጽድቁ ይብራ አሜን በዚህ ውሃ የተጠመቀ ሁሉ ብርሃን አይቶ ይውጣ አሜን በኢየሱስም ይሄን ውሃ ቀድሻለሁ አሜን ስም የተባረከ ይሁን አሜን በኢየሱስ ስም አሜን አሜን
በጌታ በኢየሱስ ስም አላቅሳል የመንፈስ ኃይል ሰላሞን በአብ በወል በመንፈስ ቅዱስ አንድ አምላክ ዘን አጠብሻለሁ። ቆስ በጌታ በኢየሱስ ስም የክብር መንፈስ የኃይል መንፈስ የክርስቶስ መንፈስ በላይ ላይ ይሁን። አሜን አሜን። እሺ ወደ ጸጋይባና አካል ትገባላችሁ። እንጸልይ ሁላችን። ሰማይና ምድርን የምትገዛ የፍጥረታት ሁሉ አምላክና አባት የጌታዬና የአለኝታዬ የኢየሱስ ክርስቶስ አባትና አምላክ ሆይ፣ አንተ በሰጠን ትእዛዝ አንተ ባዘዝከኝ መጠን እግዚአብሔር ሆይ አንተ በሰጠን ጸጋ መጠን እነዚህን ዛሬ በውሃ አጥምቄ ላንተ ቃል ፍጹም እንዲሆን ቃልን አስተምሬ በውሃ አጥምቄ መልሼ ላንተ እሰጣለሁ። በመንግስቲ የጸኑ ይሁን። አሜን። በፊቲ የጸኑ ይሁን። አሜን። የቤተ ክርስቲያን አካል ሆነው ሌሎችን ወደ መንግስቲ የሰቡ በመጨረሻ ጊዜ ለአክሊል የሚበቁ ይሆኑ። አሜን። አሁን ጌታ ሆይ በፊት ስማቸው የጸና ይሁን። አሜን። በፊት ሞገሳቸው የጸና ይሁን። አሜን። በዓለም ሳላችሁ እጠብቃችኋለሁ ብለሃልና በዓለም ሳሉ እየጠበክ እየተንከባከብ ለአባቲ መንግስት እንድትሰጥ ጌታ ኢየሱስ እኔ ላንተ ያሳልፈ ሰጣቸው። አሜን። በእጅ ላይ አስቀምጫለሁ። ስም ለዘላለም የተባረከው በኢየሱስ ክርስቶስም እዚያ አካባቢ ላለች ቤተክርስቲያን በኪሩቤል የክብር ወንጌል ዓለም አቀፍ ቤተ ክርስቲያን ለኮሬብ አጥቢያ አሳልፌ ሰጥቷቸው። አሜን። አጥቢያይቶን አበስተው አሳድገው ለጌታ ክብር እንዲበቁ በኢየሱስም ባርከ ሰጥቻቸዋል። አሜን። እልፍ አላፋት ይሁኑ። አሜን። ምድርን ይውረሱ። አሜን። ሰላማቸው ይጠበቅ። አሜን። ሞትና ጭንገፋ ከዘመናቸው ይመታ። አሜን። የጨለማ አሰራር ከፊታቸው ይመታ። አሜን። ማብዛትና መብቃት በኢየሱስም ይሁንላቸው። አሜን። ክብርና ሞገስ በላያቸው ላይ ይሁን። አሜን። በኢየሱስም ያመጻ ጉልበት ከምድራቸው ይመታ። አሜን። ሀገራቸው ይመታ። አሜን። ከነሱ የተነሳ ይሄ ምድር ይባረክ። አሜን። እነዚህ ወንዞች ይባረክ። አሜን። አንቺ ወንዝ ባንቺ አጥምቂያለሁ አገልግሎት ሰጥተሻልና ተባረኪ። አሜን። ተባረኪ። ለብዙዎች ወርቅ ሁኚ። አሜን። ለብዙዎች ብር ሁኚ። አሜን። በኢየሱስ ስም። አሜን። አሜን። ሰላም ነው። ሰላም ነው። ጋውኔ ጋውኔ። በቃ ጋውኔ ነው ያጫጭብት። ኢየሱስ ይባርክ። ጌታ እናመሰግናለን። የረከላተ መሆን ሆነ
በጣም ደስ ብሎኛል። ኃይለ ታይ ምርክት ሆነ። ቀደምም እንዳልኩኝ ወልዶ ተገጠተው ሞን ስድስተኛ የወንገል ጉዞ ስድስተኛ ወንገል ሁለተኛ ዙር ላይ ነው ያለው። ሁለተኛ ዙር ላይ ነው ጌታ በዚህ ሁዴት ውስጥ ብዙ ነገር ጤና መልሶልናል፣ ሰላም ሰጥቶኛል። እንደገና ወደ እናንተ እንድመጣ አገዘኝ። እናንተን ወደ ክርስቶስ በመምጣትና በማጥመቅ ስለዚህ ጌታን በጭብጨባ እናመሰግናለን። አሁን ቢያንስ 3 4 ሰው እዚህ ጋር አንተ እዚህ ጋር ብትሆን ነበር። ወደ ቀኝ ነው የምታዘው። ፊቷን እንደዚህ ነው ማለት ነው። ወሰን ተጠቶ ተስተናል።
ይረምቀናት ያርሲ ነገ ይረምቀን ያርሲ ጌታ ይመስገን። ያው እንግዲህ በብዙ ያለፈ እባብን መናድፎን ያቃል። ብዙ ሞቶች አልፈዋል። ራስ ላይ ወደቁ። ይሄ ትንሽ ህመም ስለተሰማኝ ነው በእግር ሜዳው። እዚህ ጋም ትንሽ መታኝ። ይሁንና አልደማም፣ ምንም አላለም። ኢየሱስ እጁን መሬት ላይ እኔ እጁ ላይ ነው ወደቁ። መሬት ላይ ያለው ወደቁ። እግዚአብሔር ይመስገን። ስለዚህ አዳንዲ ትግል ሁሾ አንተ ብቻ ነው የምትሮጠው። ማሪ አለቀ። አያ እቺ ምን ኩባያ የምትመስል ምስጥር አላት። ቀጥ ኩባያ ትመስላለች። ይሄንም የራሱ ይሄ ምን ይመስላል? አየህ የካድር ግዛት አየህ። ይሄ ምንድን ነው እኮ? ይሄ ይሄ ሰው ምግብ የሚበላበት አይነት ወርዛገ ጫት ማሶቦስ። አሃ እዛ ማሶቡ ቆይ ከማይ ያኔ ነበር ከሰላሳ ዓመት በፊት ትከሻው ለወንጌል የተመረጠው። በጌታ ፍቅር የነደደ ልብ፣ ለክቡር ጥሪ የተሸነፈ ጉልበት፣ ሐዋርያው በርናባስ ቶማስ። እናም ያ ክቡር የጥሪ ማኅፀን የዛሬዋን ኪሩቤል የክብር ወንጌል ዓለም አቀፍ ቤተ ክርስቲያንን አምጦ ወለደ። ታዲያ ከዚያ ጊዜ ጀምሮ ማረፍ የለም። ባለፉት 12 ዓመታት ውስጥ ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን የገሃነም ደጆችን በሚወርስ ትንታግ አገልግሎቱ የጨለማውን ግዛት እያንቀጠቀጠ አላፋትን ከጨለማውና ከዓለም አሰራር እያፋታ በብርቱ የወንጌል ስርጭት 128 አጥቢያ ቤተ ክርስቲያናት በየክልሎቹ ለመትከል በቅቷል። ዛሬ ዛሬ የቤተ ክርስቲያኗ የእንባ ዘሮች ለሰማይ ሰርግ የተሞሸሩና እንኳን የጌታ ሆንኩ ያሉ የመከራ ትብታባቸውንና ሰንሰለታቸውን ወዲያ በጣት ሰው የጣሉ አእላፋት ነፍሳትን በምድር ላይ አፍርቷል። በኃይል የታጀበው የሐዋርያ በርናባስ አገልግሎት ዛሬም ታላቅ ሐዋርያዊ ተልእኮን እያቀጣጠለ በአየር ላይ ናኘ። ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን ምራዚም ዞረብን እንዳናይ ጊዜያቱን ሰውነቃንበል እናቆመን